የሀገሪቱ የታክስ አሰባሰብ ስርዓት በሚፈለገው ደረጃ እያደገ አለመሆኑ በተደጋጋሚ ይነገራል። በ2007 ዓ ም የመንግስት ጠቅላላ ገቢ 199.6 ቢሊዮን ብር ብቻ ሲሆን በሁለተኛው እድገትና ትራንስፎርሜሽን የእቅድ ዘመን ማጠቃለያ ጠቅላላ ገቢው 620.6 ቢሊዮን ብር ይሆናል ተብሎ ይጠበቃል። የገቢዎች ሚኒስቴር በተያዘው በጀት ዓመት ከታክስ 213 ቢሊዮን ብር ለማሰባሰብ ማቀዱን ነው ይፋ ያደረገው። እንደ ገቢዎች ሚኒስቴር ኢትዮጵያ ከምታመነጨው ኢኮኖሚ አንጻር የሚሰበሰበው ገቢ ዝቅተኛ ነው። ሀገራዊ ገቢ ማሰባሰብ ላይ ያሉ ችግሮችን ለመፍታትና የህብረተሰቡን ተሳትፎ ለማሳደግ ትኩረቱን ያደረገ የታክስ ንቅናቄ የፊታችን አርብ ጀምሮ እንደሚካሄድ ነው ገቢዎች ሚኒስቴር የገለጸው። ንቅናቄውም ለአንድ ዓመት የሚቆይ ነው። በአፍሪካ ህብረት አዳራሽ በሚካሄደው የንቅናቄው መድረክም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከ1000 በላይ ከተለያዩ የህብረተሰብ ክፍሎች የተውጣጡ ተሳታፊዎች ይታደሙበታል ተብሎ ይጠበቃል። የገቢዎች ሚኒስትሯ ወይዘሮ አዳነች አበቤ የታክስ ስርዓት መሰረቱ ጠባብና ደካማ መሆን በዘርፉ ከሚስተዋሉ ችግሮች መካከል መሆናቸውን የጠቀሱት በዚህ መርሃ ግብር ውስጥ ግንዛቤ ማስጨበጫ ማነቃቂያ ስራዎች የሚሰሩ ነው የሚሆኑት። ሌላው የተደራጀ ሌብነት፣ ኮንትሮባንድ፣ ግብርንስ መሰወር፣ ማጭበርበር፣ እነኚህ ችግሮች የህግ ተገዥነትን በጣም እያዳከሙ በሌላ በኩል ደግሞ ህገ ወጥነትን እያስፋፉ ያሉ ስለሆኑ የህግ ተገዥነታችንም መጠናከር መቻል አለበት። ታክስ እቅድ ወይዘሮ አዳነች አቤ በታክስ አሰባሰብ ስርዓቱ ላይ የሚስተዋሉ ችግሮችን ለመፍታት መንግስት የተለያዩ እርምጃዎችን እየወሰደ መሆኑን ገልጸዋል። ያለው አጠቃላይ የታክስ ስርዓት ደካማ መሆን፣ የገቢ አሰባሰብ ስርዓታችን ተጋላጭ መሆኑ ነው። ይህንን በተመለከተ በክቡር ጠቅላይ ሚኒስትራችን ከአንድ ወር በፊት የሚኒስትሮች ግብረ ኃይል እንዲቋቋም ተደርጓል። የገቢዎች ሚኒስቴር፣ የገንዘብ ሚኒስቴር፣ ፕላን ኮሚሽን፣ ብሔራዊ ባንክ የሚሳተፉበት በየጊዜው አጠቃላይ ታክስ ላይ ሪፎርም ማድረግ የሚገባንን በመለየት እየሰራን እንገኛለን። ግን ይሄ በራሱ ብቻውን በቂ ስላልሆነ ነው ይሄ ንቅናቄ የታቀደ። ሀገሪቱ ከታክስ ተገቢውን ጥቅም እንድታገኝ ዘመናዊ አሰራሮችን መከተል እንደሚገባ ነው በዓለም አቀፍ እድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴድሮስ መኮንን የተናገሩት። የክፍያ ስርዓቱ መስተካከል አለበት። በቀላሉ ከባንክ በባንክ አስተላልፎ ሰልፍ ሳይኖር የሚኖርበት ሲስተም መበረታታት አለበት። ሌላው እንግዲህ ጠንካራ የማስፈጸም ብቃት ቅድም ካልነው ጋር ተያይዞ ምንድን ነው መንግስት የሰበሰበውን ገቢ ደህና ቦታ መዋል አለበት። ስርቆትን፣ ሙስና፣ እነኚህ ነገሮች በተቻለ መጠን እንትን አድርጎ የሚሰጠውን አገልግሎት ማስፋፋት መቻል አለበት። ያን ካላደረገ በቂ ታክስ ለመሰብሰብ አስቸጋሪ ይሆናል ብያስ። የገቢ አሰባሰቡ እየቀነሰ መጥቶ ከሀገራዊ አጠቃላይ ምርት ያለው ጥምርታ 10.7% ደርሷል። ይህም ከሳራ በታች ካሉ ሀገሮች አንጻር ዝቅተኛ ነው። ግዴታዬን እወጣለሁ፣ መብቴንም እጠይቃለሁ በሚል መሪ ቃል የሚካሄደው ሀገር አቀፍ የታክስ ንቅናቄ ታዲያ በዘርፉ ያሉ ችግሮችን ለመፍታት ያግዛል ተብሏል።